5.8 ሚሊዮን ብር በላይ የዋጋ ግምት ያላቸው የተሽከርካሪ መለዋጫ እቃዎችን ለመዝረፍ የሞከሩ 6 ተጠርጣሪዎች በቁጥጥር ስር ዋሉ። ረዳት ሳጅን አባይነህ ማየው የዚህን ዜና ዝርዝር እንደሚከተል ያቀርባል። ተጠርጣሪዎቹ በቁጥጥር ስር የዋሉት በነፋስ ስልክ ላፍቶ ክፍለ ከተማ ሃና ማርያም ተብሎ በሚጠራው አካባቢ ነው። በህጋዊ መንገድ ወደ ሀገር ውስጥ የገቡ ልዩ ልዩ የመኪና እቃዎች ከአዳማ ጉምሩክ እንደተጫኑ የተከሰቱት የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያም ወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ዮናስ ኃይሌም ተጠርጣሪዎቹ እነዚህን እቃዎች ለመዝረፍ በማሰብ የት እንደሚራገፉ ጥናት ሲያደርጉ ነበር ብለዋል። ከ5.8 ሚሊዮን በላይ የዋጋ ግምት ያላቸው እነዚህ የመኪና መለዋወጫ እቃዎች የሰሌዳ ቁጥር ኮድ 3 13481 ኢትና የሰሌዳ ቁጥር ኮድ 3 4489 ኢት በሆኑ ሁለት ተሽከርካሪዎች ተጭነው ከአዳማ ወደ አዲስ አበባ ጉዞ መጀመራቸውን አላፊው አክለው ገልጸዋል። ቀደም ብሎ ጥናት አርጉታል። መኪናው መነሻው ከየት እንደነሳ መደራሽ የት እንደሆነ ባጣሩበት ሁኔታ ላይ ካጣሩ በኋላ በኮድ 3B72923 በቤት መኪና ሲከተሉ ነበርኩስ የነፋስ ፕላቱ ከተማ አንተርየስና የክትትል ክፍሉ ኦፕሬሽን ቀድሞ የመረጃ ስለነበራቸው ቦታውን ይዞት ነበሩ። እቃውን ጋር እንደመረከብ እነዚህ ተጣጣሮች ደግሞ መኪናውን ጋር እንደሚያገሰም ጭምር መረጃ ስለነበረ ጥቆማ ከማህበረሰቡ ዘመጣ ስለሆነ ልክ አንደኛው መኪና ኮድ 3 13481 የሆነ መኪና ለማቆም ጥረት ተደረገ። እዛ ነበረው ኃይል ከነተጠርጣሪዎቹን ይዞ እጅ ከእጅ ለሚያስጠጥ እንደደግግግ በፈጠረበት ሰዓት ላይ ተያዙ። እቃው ከነቃው ከነተጠርጣሪ ወደ 6 አካባቢ ተጠርጣሪ ነው ያዘው። ለዚህ እነዚህ ይዘን ወደ መምሪያ ማዕከል አመጣን። ህብረተሰቡ ከጸጥታ አካላት ጋር ያለውን ቁርኝት የበለጠ በማጠናከር ማንኛውም ወንጀል ሲፈጸም ከተመለከተ ጥቆማ መስጠት አለበት ሲሉ ማስተባበሪያ ኃላፊው ተናግረዋል። ጥቆማዎች ይህን ከማህበረሰቡ ነው የመጣነው። ስለዚህ ማህበረሰቡ እንደዚህ ጥቆማ ሲያገኝ ነው ለእኛ መስጠት አለበት። ባይሆን እንኳን ወንጀል ሳይፈጽም እንዳይፈጽም አድርገን ተከላክለናል። ምን ባደረገው ማህበረሰቡ ጥቆማ ፖሊስ መስጠት ይህን ደግሞ ማህበረሰቡ እጅግ አለ የምናመሰግነው። ማህበረሰቡ ደግሞ ከኛ ጎን በዚህ ሁኔታ መቀጠል አለበት የሚል መልዕክት ያለን